እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን በክብረ ቅዱሳን መርሃ ግብራችን ስለ ቅዱስ ዮሐንስ አፈወርቅ ታሪክና አስተዳደግ ለመነጋገር ቀሲስ ዶክተር መዝገቡ ጌታቸውን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምክትል ዲን እዚህ ስቱዲዮ ድረስ ጋብዤላችሁ ከእሳቸው ጋር የተወሰነ ቆይታ እናደርጋለን። በመጀመሪያው በክፍል አንድ መርሃ ግብራችን እንግዲህ ስለ ቅዱስ ዮሐንስ አፈወርቅ ሰፋ ያሉ ነገሮችን ነው ከቀሲስ ዶክተር መዝገቡ ጌታቸው ጋር የምንነጋገረው። ስለ ዮሐንስ አፈወርቅ የነበረበት ዘመን፣ የቅዱስ ዮሐንስ አፈወርቅ አስተዳደግ፣ መንፈሳዊ ጥሪ፣ ትምህርትና በተለይም ደግሞ ከቅዱስ ዮሐንስ አፈወርቅ ሕይወት በተለይም ከእናቱ አሁን ላለነው ምንድን ነው መማር የሚገባን በሚሉ ሰፋ ያለ አስተምህሮና ሰፋ ያለ ትንታኔን ይሰጡናል። ስለ ጋበዛችሁኝ እኔም አመሰግናለሁ ከልብ። እንግዲህ ቤተክርስቲያን ካሏት አስተምሮች እኛም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከምናስተምራቸው ትምህርቶች አንዱ የቅዱሳን አባቶቻችንን ሕይወት ስራዎቻቸውን እና ደግሞ ትምህርቶቻቸውን መመልከት ነው። ሕይወቶቻቸው ለእኛ አብነት ስለሚሆን ምክንያቱም መንፈሳዊነት በሕይወት የሚመስሉት የሆኑ አባቶችን ሆነው የተገኙ ቅዱሳንን ሲማሩ ደቀ መዛሙርቱ አባቶችን መምሰል ሕይወታቸውን መጋራትን ስለሚማሩ ሕይወታቸውን እናጠናለን። ከዛ በተጨማሪ ደግሞ ስራዎቻቸውን በዘመናቸው በነበሩበት ጊዜ ምን ምን ጽሁፎችን አዘጋጁ ወይንም የደረሷቸው ድርሳናት ወይንም ያስተማሯቸው ትምህርቶች ካሉ እሱን እንመለከታለን እና ደግሞ በውስጡ ያስተማሯቸው ትምህርቶች በዘመኑ በነበሩበት ወቅት ከሃይማኖት አኳያ ከነበሩበት ዘመን የማህበራዊ ህይወት የፖለቲካ አውድ ጋራ በተያያዘ በዘመናቸው የተመለከቷቸውን የተናገሯቸውን እንዲሁ በትኩረት ተማሪዎች እንዲያጠኑ ይደረጋል። ከነዛ ውስጥ እንግዲህ ይሄ አንዱ የፓትሮሎጂ ወይም የፓትሪስቲክስ ጥናት የምንለው ነው። በዚህ ውስጥ በጣም በርካታ አባቶችን እናነሳለን። በተለይ ከስድስተኛው ክፍለ ዘመን በፊት ከመጀመሪያው ክፍለ ዘመን ጀምሮ እስከ ስድስተኛው ክፍለ ዘመን ድረስ ተነስተው የነበሩ አባቶችን ይዳስሳል። ከኒቅያ ጉባኤ በፊት የነበሩ አባቶች በኒቅያ ዘመን በኒቅያ ጉባኤ ዘመን የነበሩ አባቶች እና ከኒቅያ ጉባኤ በኋላ ተነስተው የነበሩ አባቶች ተብለው በሶስትና በአራት ክፍለ ዘመን ከፍለን ነው የምንመለከታቸው። እንግዲህ ዛሬ የምንመለከተው አባት ቅዱስ ዮሐንስ አፈወርቅ በአራተኛው ክፍለ ዘመን ከተነሱ ወይንም ወርቃማው በሚጠራው ዘመን ከተነሱ አባቶች ውስጥ አንዱ ነው ዮሐንስ አፈወርቅ። ዮሐንስ አፈወርቅ የተወለደው በአንጾኪያ ነው። እናቱ ግሪካዊ ናት። አባቱ ደግሞ ከላቲን ወገን ነው። አባቱ ወታደር ነው። በዘመኑ ከነበሩ በውትድርና ማዕረጋት ከሚሰጡ ትልልቅ ስልጣን ወይንም ኃላፊነት ከፍተኛውን ስልጣን ይዞ ነበረ ተብሎ ነው በድርሳናቱ ላይ የምናገኘው። ይሁን እንጂ አባቱ ብዙ አልቆየም። ዮሐንስ ከተወለደ ከጥቂት ዓመታት በኋላ ነው ያረፈው። አብዛኛውን ዘመኑን ያሳደገችው እናቱ
አንቱ ሳናት አባቱ ሰኮንዱስ ይባላል። እናቱ አንቱሳ እጅግ ብዙ መስዋዕትነት የከፈለች ናት ዮሐንስን ለማሳደግ። እንደውም ስታገባ 20 አመት ሁሉ እንዳልሞላት ነው የሚነገረው። ገና በ20 አመት እድሜዋ አካባቢ ነው ባለቤቷን የዮሐንስን አባት ያጣችው። በዚህ ምክንያትም ዮሐንስ አንድ ልጃቸው ነው የእናቱና የአባቱ። ግን እንዳይጎዳ አባት የሌለው ልጅ በመሆኑ በትምህርትም በስነ ልቡናም በህይወትም ሊያውቅ የሚገባውን ነገር ሳያውቅ አባት ባለመኖሩ ምክንያት እንዳይጎዳ ሌላ ባል ሳታገባ ነው የኖረችው። ከ20 ዓመት እድሜዋ ዘመን ጀምሮ እጅግ ትልቅ ከባድ መስዋዕትነት ነው የከፈለችው። በዮሐንስ ህይወት ላይ የገዘፈ ተጽዕኖ አላት እናቱ። ምክንያቱም ገና ቤት እያለ የግሪክን ቋንቋ ታስተምረው ነበር። ማንበብን፣ መጻፍን እንዲሁም ቀላል የሆኑ የሂሳብ ትምህርቶችን ታስተምረው ነበር። በተለይ በግሪክ ቋንቋ የመጽሐፍ ቅዱስን እንዲያነብ እንዲረዳ ታስጠናው ነበር። በተለይ በመጽሐፍ ቅዱስ አማካኝነት ነው የግሪክን ቋንቋ እንድታስተምረው የሆነ ቋንቋውን ከማወቅ ያይዞ የመጽሐፍ ቅዱስን ትምህርትና ህይወት በጥልቀት ሊረዳ የሚችልበት አጋጣሚ ነበረ። እንዲሁም በዘመኑ የነበሩ የነ ሆሜርን ታላላቅ ጸሐፊዎች ይጽፏቸው የነበሩ ጽሁፎችን እንዲያነብና ይሄ በቃል የመሸምደድ ወይንም ደግሞ የጸሐፊዎችን ሀሳብ በአይምሮ የመያዝን ችሎታ እንዲያዳብር አድርጋው ነበር። የእናቱ አስተዋጽኦ እጅግ የገዘፈ ነው፣ የእናቱ የአንቱሳ። በኋላ ግን ዮሐንስ በዘመኑ የፍልስፍና አስተምሮ የገዘፈበት ዘመን የነበረ እንደመሆኑ በአንጾኪያ የሬቶሪክ ወይንም ደግሞ የዚህ የማሳመን ጥበብ እና የስነ አመክንዮ መምህር የነበረው ሊባኖስ አስተምሮታል ቅዱስ ዮሐንስን። ዮሐንስ በተፈጥሮ አንደበተ ርቱዕ ነው። በጣም ሀሳቦችን ጨምቆ በጥቂት ቃላት ትልልቅ ሀሳቦችን መግለጽ የሚችል አንደበት የነበረው፣ በዛ ላይ ደግሞ ይሄ አስተውሎነት እና የማሳመን ጥበብ ሬቶሪክ የምንለው እና የስነ መክንዮ በምክንያት የማሰብ ወይም ሎጂክ የሚለው ትምህርት በወቅቱ በሰፊው በየትምህርት ቤቱ ይህንን መማር እንደ አንድ ትልቅ መስፈርት ነው የነበረው። ምክንያቱም የግሪክ ፍልስፍና ተጽዕኖ በዛ በአንጾኪያ አካባቢ የገዘፈ ነበርና እና ያንን አስተምሮታል። እጅግ በጣም ሊቢያኖስ ሶፊስት ነው የሚባለው። ሶፊስቶች እነዚህ ከፍልስፍና ምንድን ነው ዋናውን የፍልስፍና ህይወት ሳይሆን ስልትን፣ ጥበብን፣ ምንድን ነው ታክቲክን የሚያስተምሩ በተለይ ከዚህ ከንግግር ጋር ከአንደበት አገላለጽ ጋር በተያያዘ የማስተማር ጥበብን፣ ቴክኒክን የሚያስተምሩ ናቸው ሶፊስቶች የሚባሉት። ከነዛ ውስጥ ነው ሊቢያኖስ። እሱ ነው መጀመሪያ እንግዲህ ከእናቱ ከወጣ በኋላ ያስተማረው። እንደውም በመጨረሻ የማረፊያ ዘመኑ ላይ ሊቢያኖስ ማን ነው አንተን የሚተካህ ብለው ሲጠይቁት ዮሐንስ ነው ምናልባትም ክርስቲያኖች ካልሰረቁት ብሎ፣ ያው እሱ የፍልስፍና ሰው ነው እንጂ የክርስትና እምነት አልነበረውም። ክርስቲያኖችን ግን ለመቀበል ችግር አልነበረበትም። እና ዮሐንስ በእርግጥ ጠንካራ ተማሪ፣ ጎበዝ ተማሪ የነበረ የመምህሩን ወንበር ለመረከብ እስከሚችል ድረስ በመምህሩ የዚህን ያህል ታማኝነት ያገኘ ተማሪ ወይንም ደቀ መዝሙር ነበር።
በኋላ የአንጾኪያው ሊቀ ጳጳስ አቡነ ሜሊተስ ስለ ሃይማኖት፣ ስለ ክርስትና በእምነት ሕይወት የመኖርን ነገር በተለይ የወንጌል አስተምሮ ለማንኛውም እንደ ክርስቲያን ልንመራቸው የሚገቡ ትምህርቶችን አቡነ ሜሊቴዎስ ናቸው ያስተማሩት፣ በወቅቱ የአንጾኪያ ሊቀ ጳጳስ የነበሩት። በዛም ክርስቶስን እንዲወድ ፍቅሩ በልቡ እንዲሳል የእናቱ የእምነት ጥንካሬ ታክሎበት ከሊቀ ጳጳሱ በሚማረው ትምህርት አማካኝነት እጅግ ለክርስትና ሕይወት ክርስቶስን በሕይወት ዘመኑ ለማገልገል እየወሰነ የመጣበት ወቅት ነበርና አንድ ልዩ የሚያደርገው ምንድን ነው? ሊቢያኖስ እንዴት ሊያስተምር እንደሚችል ቴክኒኩን፣ ስልቱን አስተማረው። አቡነ ሜሊቴዎስ ደግሞ ወንጌልን አስተማሩት እና እነዚህን ሁለቱን ክህሎት ይዞ ወንጌልን በሚገርም አንደበት በተፈጥሮ ካለው የማስተማር ሀብት ጋር አያይዞ በሰዎች ልብ ውስጥ ሊረሳ የማይችል አብዛኛዎቹ እንደውም ምዕመናን የዮሐንስ አፈወርቅን ንግግር በየቤታቸው ሁሉ ይለጥፉ ያንጠለጥሉት ሁሉ እንደነበረ ይገለጻል። የሚናገራቸው ቃላት በጣም ጠንካራ፣ በሳል፣ ከሰው አይምሮ የማይጠፉ ወርቃማ የሆኑ ንግግሮች የነበሩ በመሆናቸው ምክንያት እንግዲህ በዚህ ካስተማሩት በኋላ አቡነ ሜሊቴዎስ አጠመቁት። ቅዱስ ዮሐንስ አፈወርቅ ጥምቀትን በጣም በተለየ መልክ ነው የሚገልጸው። በመጽሐፉም ጽፏል ስርዓተ ጥምቀትና ጠቀሜታዎቹ የሚል ስራ አለው። ብዙ ጊዜ ትኩረት የማንሰጠው ራሱም ሲመሰክር ከጥምቀቱ በኋላ የዮሐንስ አፈወርቅ ሕይወት ፍጹም ነው የተለወጠው። ከጥምቀቱ በፊት እንደነበረው አይደለም የነበረው። አመለካከቱ፣ የሕይወት ዘይቤው፣ ለሕይወት የነበረው ውሳኔና የወደፊት ማንነቱን ወይንም አካሄዱን የወሰነበት ሕይወት ነበር። እንደውም በዛው በጽሑፍ ውስጥ ጥምቀት በሕይወታችን ላይ ለውጥ ካላመጣ፣ ምንም አይነት ጠቀሜታ ካላመጣ ጥምቀት ዋጋ የለውም ወይንም ፋይዳ የለውም ብሎ የጥምቀትን አስፈላጊነት በጣም በአንክሮ ይገልጻል፣ ያስተምራል። ምናልባት ስራዎቹን ስንመለከት እዛ ውስጥ በሰፊው ልንመለከተው እንችላለን። ምክንያቱም የክርስቲያኖች ማንነት የሚጀምረው ከጥምቀት ነው። ያም ከተፈጥሯዊ ሰውነት ወደ መንፈሳዊ ሰውነት ወይንም እግዚአብሔርን ወደሚመስሉበት ሕይወት የሚሻገሩበት በማንነት ሕይወታቸው የሚቀየርበት ምስጢር ነው። እንዲሁ ዝም ብሎ ስርዓት አምልኮ ወይንም አንድ የሆነ ምንድነው የክርስትና ልማድ ወይንም ባህል ሳይሆን የሚጠመቁት ሰዎች ሙሉ ማንነታቸው የሚቀየርበት ነው እና ይሄንን በግልጽ ዮሐንስ በሰፊው ይናገራል። በእሱ ላይ ሕይወት ትልቅ ተጽዕኖ የፈጠረ መሆኑን እና ክርስቲያኖችም ከጥምቀታቸው በኋላ ሊለወጡ በተጠመቁበት ማንነት ሊገኙ እንደሚገባቸው፣ ያ መሆን ካልቻለ ግን ጥምቀት ምንም ፋይዳ የለውም፣ ተጠምቆ እንዳልተጠመቀ መሆን ምንም ትርጉም የለውም ብሎ አበክሮ ያስተምራል። እንግዲህ ከጥምቀቱ በኋላ የበለጠ ወደ ምናኔው እየሄደ የመምጣት እንደውም ከቤተሰቡ ተለይቶ ወደ በረሃ ሄዶ ሁሉ ለመኖር የወሰነባቸው ወቅቶች ነበሩ። እናቱ ግን እየሳሳች እና እየፈራች እንደውም ስትለምነውም ነበረ እስክትሞት ድረስ ካጠገቧ እንዳይለያት፣ እሱን ለማሳደግ ለብቻዋ ብዙ መከራ እንዳሳለፈች፣ በተለይ ወንዳዊ ተጽዕኖ ባለበት ማህበረሰብ ውስጥ ንጽህናዋን ጠብቃ ሌላ ትዳር ሁለተኛ ሳትይዝና እሱን ለማሳደግ ስትል የከፈለችው ከባድ መስዋዕትነት ያለ መሆኑን አስታውሳ ትማጸነው ነበረ። የእሳት መበለት የመበለት እሳትነትን ተፈትኜ ተሸክሜ አልፍ ያለው እባክህ ልጄ ትተኸኝ አትሂድ
ሰውነቴን ከአባቴ መቃብር አጠገብ እስከምታሳርፍ ድረስ አትለየኝ ብለው ያው ለምናኔ ያለውን ቁርጠኝነት ስታውቅ ነው የተማጸነችውና እሱም የእናቱን ልመና ተረድቶና ሰምቶ በእውነት ለስድስት ዓመት ያህል እዛው መቆየት ነበረበትና ቆየ። ከስድስት ዓመት በኋላ እናቱ ስታርፍና ከቀበረ በኋላ ወደ ሶሪያ በረሃ ነው ለብትውና ለምናኔ የሄደው። እንግዲህ ዮሐንስ የነበረው የቆጶዶቅያ አባቶች እነ ጎርጎሪዮስ ዘንዚናዙ ዘኒሳ እነ ባሲሊዮስ ዘቂሳሪያ ወይንም ታላቁ ባሲሊዮስ የነበሩበት ዘመን ነው። ግን የነሱ ታናሽ ነው። እነሱ በነበሩበት ዘመን ይኖር እንጂ ሌላ አንድ ባሲሊዮስ የሚባል የአፍዲንጊያ ሊቀ ጳጳስ የነበረ ከእሱ ጋር ነበር የበለጠ ወዳጅነቱና ጓደኝነቱ። እንግዲህ የትውልድ ሁኔታውና በትምህርት የቆየበቱ እስከ ምናኔ ድረስ የደረሰበት ዘመን ይህን ይመስላል። የተወለደው በ344 አካባቢ ነው። ብዙ የሚያነጋግሩ ውይይቶች አሉ። የዮሐንስ የተወለደበትን ወቅት ኤግዛክትሊ ወስኖ ማስቀመጥ የቸገራቸው አሉ። ግን የአራተኛው ክፍለ ዘመን መካከል አካባቢ እንደተወለደ ነው የሚነገረው። መነሻው አካባቢ ይህን ይመስላል። ቅዱስ ዮሐንስ አፈወርቅ ከስሙ ጋር ተያይዞ ብዙ ሌሎች የሚነገሩ ታሪኮች አሉ። እንግዲህ እኔ ያየኋቸው ምንጮች ያንን ሀሳብ ሲያጎሉት ወይንም ደግሞ አጽንተው ሲገልጹት አላገኘሁኝም። በተለመደው ግን የሚባል አለ ዮሐንስ አፈወርቅ የተባለበት። ከዛ ይልቅ ግን በአንደበተ ርቱዕነቱ በተለይ የእግዚአብሔርን ቃል በደንብ በጥልቀት ተመልክቶ በሚገባው ቃል አንዳንድ ጊዜ የምንማራቸው ትምህርቶች አሉ፣ የምንረዳቸው መረዳቶች አሉ። የምንማረውና የምንረዳው እንዳለ ሆኖ ግን ወደ ሰማያን እነሱ ካሉበት የህይወት ተሞክሮ ወይንም የህይወት ማንነት አንጻር ሊሰሙ የሚገባቸውን የእግዚአብሔርን ቃል ሊገለጽበት በሚገባው ቃል መጠን ለክቶ የልባቸውን ማድረስ ይሄ እጅግ ስጦታም ይፈልጋል፣ በትምህርትም መዳበር ይፈልጋል። እና ዮሐንስ አፈወርቅ የተባለበቱ ነገር በዋናነት ከዚህ ከማስተማር ሀብቱ ወይንም ደግሞ የሰዎችን ልብ የሚማርክ የእግዚአብሔርን ቃል ካፉ አፍልቆ ያስተምር የነበረ ከመሆኑ ጋር በተያያዘ ነው ሲነገር የማነበው ያገኘሁት። አብዛኛው ምንጮቹ የሚያጎሉት እንግዲህ ይሄ ሆኖ ሳለ ቅዱስ ዮሐንስ ለማስተማር ከመውጣቱ በፊት አንዱ ትልቁም ሀብቱ የተባቶ ህይወቱ ነው፣ የተጋድሎ ህይወቱ ነው። ወደ ሶሪያ ገዳም ለመጀመሪያ ለአራት ዓመት በገዳም ውስጥ መዝሙረ ዳዊትን እየጸለዩ የእግዚአብሔርን ቃል እየሰሙ ምግብ እያዘጋጁ በአርምሞና በጽማዊ የቆየበት ዓመት አለ። ከሌሎች አባቶች መነኮሳያት ጋራ ያ ራሱ አንድ በህይወት የሚፈጥርለት የአገልግሎት ሀብት ከዓለም የመውጣት ከፈቃዷ የመለየትና የመንፈሳዊውን ዓለም ጣዕም የመቅመስ ተሞክሮ ነው። አንዳንዴ በህይወታችን ያልነካንን ነገር በቃላት ሰፍረን በሚገባው መጠን ማቀበልም ማስተማርም አንችልምና ከአንደበተ ርቱዕነቱ መጽሐፍትን መርምሮ የሚያነብ የሚረዳ ከመሆኑ የበለጠ ደግሞ የማሳመን ጥበብን ስነ አመክንዮን ከመማሩ የወንጌል ትምህርትን ከመማሩ ጋር የነበረው ህይወት ራሱ በተጋድሎ በበረሃ የነበረው ህይወት ራሱ
አቅምና ጉልበት የመስጠት እድል ስላገኘ ዮሐንስ አፈወርቅ በጣም ነው ያስተምር የነበረው። እጅግ እሱ የሚያስተምረውን ትምህርት ሰምቶ የማይማረክ በእውነት በልቡ ወደ እግዚአብሔር የማይቀርብ አልነበረም እና ስያሜውን ከዚህ ጋር ነው እኔ አያይዤ የምመለከተው። በዚሁ 4 ዓመት በገዳም ከቆየ በኋላ እንደገና ደግሞ ወደ በረሃ ወደ በዓት ለብቻው ደግሞ 2 ዓመት ቆይቷል ዮሐንስ አፈወርቅ። እዛም በመጽሐፍ ቅዱስ ይሄ ትርጓሜውን የበለጠ በጥልቀት የሚረዳበትና የአርምሞ ፍጹም ከምድራዊና ከዓለማዊ ሀሳብ ወጥቶ መንፈሳዊውን ዓለም ሊዳሰስ ሊጨብጥ የሚችልበት የህይወት ተሞክሮ ይዞ ነው የወጣው። ከ2 ዓመት በኋላ የአንጾኪያው ሊቀ ጳጳስ ብፁዕ አቡነ ሜሊቶስ ተሰዶ ነበርና አሁን ወደ መንበራቸው ተመልሰዋል የሚልን ዜና ሲሰማ ወደ አንጾኪያ ተመለሰ፣ ከበረሃ ወጥቶ ማለት ነው። እዛም ለቤተ ክርስቲያን መምህርነት እያገለገለ ቆየ። ድቁና ተቀበለ። በድቁና አገልግሎቱ ደግሞ የተነሳያን አዲስ ሊጠመቁ ያሉ ምእመናንን የሚያዘጋጅ ስርዓትን የሚያስተምራቸው የእምነት ህይወት ምን እንደሚመስል ከተጠመቁ በኋላ ሊኖራቸው ስለሚገባው ህይወት ሁሉ እያስተማረ ሰፊ አገልግሎት ትኩረት ሰጥቶ ማለት ነው የድቁናን አገልግሎትን በሚገባ አላማውን እያሳካ የቆየ ነበር። በኋላ አቡነ ሜሊቶስ በ381 እንደምናውቀው በቁስጥንጥንያ የተካሄደ ጉባኤ ነበረ። ከ3ቱ የቤተክርስቲያን ጉባኤያት አንዱ በ381 የተካሄደው ጉባኤ ቁስጥንጥንያ ነው። በዛ ላይ ተነስቶ የነበረውን የእምነት ወይም የምንፍቅና ትምህርትን ለመመርመርና ለማውገዝ አባቶች ጉባኤ ሲጠሩ የአንጾኪያው ሊቀ ጳጳስም አቡነ ሜሊቶስ እንዲገኝ ጋብዘውት ነበርና እንደ አጋጣሚ ሆኖ ወደዚያ እያቀና በነበረበት ጊዜ ነው አቡነ ሜሊቶስ መንገድ ላይ ያረፈው እና በዚህ ምክንያት ዮሐንስ እንደ አባቱም እንደ መምህሩም ያያቸው የነበረ ስለነበር በአቡነ ሜሊቶስ ማረፍ እጅግ አዝኖም ነበር። በኋላ በእሳቸው ምትክ አቡነ ኔክታሪዮስ የሚባሉ ሊቀ ጳጳስ ተሾሙ። እሳቸው ናቸው ለዮሐንስ ለቅዱስ ዮሐንስ የቅስና ማዕረግ የሰጡት። እንግዲህ እንዲህ እያለ ነው ቅዱስ ዮሐንስ መንፈሳዊውን ተጋድሎ እየተወጣ ቤተክርስቲያንን እያገለገለ የኖረው። በኋላ ቁስጥንጥንያ ሊቀ ጳጳስ ማረፋቸው በተሰማ ጊዜ በአካባቢው እንግዲህ በአንጾኪያ ለቁስጥንጥንያም ቅርብ የነበረች እንደመሆኗ የዮሐንስ ዝና በሰፊው ተሰምቶ ሁሉም ያውቁት ነበረ። በቅድስና ሕይወቱ፣ በማስተማር አንደበቱ፣ ለክርስቶስ ባለው ፍቅር በተለይ ሕዝብን እንደ ቤተሰብ የማየት እንግዲህ ብዙ ጊዜ ኃላፊነት ላይ ወይ አገልግሎት ላይ ያሉ የተሰባሰቡ ሰዎች ወይንም የሰዎች ምንድን ነው ጥርቅም አድርገው የሚያዩ አሉ። ግን እውነተኛ አገልጋዮች እንደ ቤተሰብ አድርገው ነው የሚመለከቷቸው። እናቶችን እንደ እናት፣ አባቶችን እንደ አባት፣ እህቶችን እንደ እህት፣ እንደ ወንድም፣ ልጆችን እንደ ራስ ልጅ አድርጎ የማየት በተለይ በቅዱስ ዮሐንስ አፈወርቅ አገልግሎት ውስጥ በጣም ጎልቶ ይታይ የነበረ ስለሆነ ሁሉም ነው የወደው የነበረው እና የቁስጥንጥንያ ሊቀ ጳጳስ አርፈዋል የሚባል ነገር ሲሰማ ከዮሐንስ በቀር ያንን አገልግሎት ያንን ኃላፊነት የሚይዝ የለም ብለው አስጠሩት፣ ቅዱስ ዮሐንስን ማለት ነው። እና ቅዱስ ዮሐንስ በ394 ላይ የቁስጥንጥንያ ሊቀ ጳጳስ ሆኖ ተሾመ።
ይሄ እንግዲህ እስከ መጨረሻው ድረስ የጸናበት የአገልግሎት ሀብቱ እስካሁን ድረስ ቅዱስ ዮሐንስ አፈወርቅ ዘአንጾኪያ ወይንም ደግሞ የአንጾኪያ ሊቀ ጳጳስ እያልን የምንጠራበት የአገልግሎቱ ሀገረ ስብከቱ ወይንም ደግሞ በሕይወት ዘመኑ በጵጵስና ያገለገለበት መንበሩ ነው። ግን ቀላል ጊዜ አልነበረም። በተሾመ በአምስት ዓመቱ ፈተናዎች ተነሱ። ቅዱስ ዮሐንስ በተለይ የፈተናው ዋና መንስኤ የመጀመሪያው ሁለት ክሶች እና ግዞቶችም አጋጥመውታል። ቅዱስ ዮሐንስ አፈወርቅ በተለይ የመጀመሪያው ከእስክንድሪያው ሊቀ ጳጳስ ከነበሩት በወቅቱ ከአቡነ ቴዎፍሎስ የደረሰበት ክስ ነው። ይኸውም ዮሐንስ አፈወርቅ የቁስጥንጥንያ ሊቀ ጳጳስ ሲሆን ከሮም ቀጥላ ቁስጥንጥንያ ናት ሁለተኛ የሚባለው ይሄ የሃይራርኪ ቅደም ተከተሉ ቁስጥንጥንያ ናት የምትለው ነው የሚለው ለእስክንድሪያው ሊቀ ጳጳስ። ያው እስክንድሪያ የታወቀች በታሪክም ሰፊ ታሪክ ያላት እና ደግሞ ረጅም የራሷ የሆነ ትልቅ ሚና የነበራት ነበር እና እኛ ነን መሆን የሚገባን ነው። በቴዎፍሎስ በነበረበት ጊዜ ያው የቤተክርስቲያን ፖለቲክስ በየዘመኑ የሚፈጠረው አይነት እና በዛ ምክንያት ቀድሞም ከነበሩት ጳጳሳትም ጋራም ሁሉ ሲጋጩ የቆዩበት የነበረ ስለሆነ በዮሐንስ ጊዜም እንደዚሁ ይሄ አይነቱ ውዝግብ ተፈጠረ እና በጣም ብዙ ክሶችን በተለይ በወቅቱ ከነበረው ከንጉሱም ከአውዶክሲያም ጋር ንግስቱም በነበረችበት ስልጣን ላይ ኔክታሪዎስ በተለይ ንግስት አውዶክሲያ የፈጠረችው በተለይ ከሊቀ ጳጳሱ ከአቡነ ቴዎፍሎስ ጋር በመነጋገር የንግስቲቷን ስም አጥፍቷል፣ ብዙ የስነ ምግባራዊ ድርጊቶችን ፈጽሟል፣ ይህንና ይህንን በድሏል የሚል ወደ 27 ክሶች ነው በዮሐንስ አፈወርቅ ላይ የተነሱት። ዋና ዓላማቸው ከቁስጥንጥንያ ሊቀ ጳጳስነት ሊነሳ ይገባዋል ነው። በዚህ ምክንያት ያው ክሱን አግዝፈው ባልፈጸመው ወይንም ባልተገኘበት ሁሉ ተገኝቷል፣ በድሏል ብለው ዮሐንስን ወቅሰውት ወደ ግዞት ወስደውት ነበረ። ይህ በዛ ወቅት ግን ከምዕመናን የተፈጠረው ምላሽ በተለይ በቁስጥንጥንያ የነበሩ ምዕመናን ከባድ የሆነ አመጽ እና ተቃውሞ አስነስተው ነበረ። ይሄ ለከተማው ጥሩ ነገር እንዳላመጣ ህዝቡ እጅግ በጣም ቅዱስ ዮሐንስን የወደው የነበረ መሆኑን ሲመለከቱ ብንመልሰው ይሻላል፣ በሱ ምክንያት ከተማው ሊታወክ ነው ብለው ቅዱስ ዮሐንስን ወደ መንበሩ ወደ ዙፋኑ መልሰውታል። በዛም እጅግ በጣም በሚገርምና ደስ በሚያሰኝ መልኩ በድል አድራጊነት፣ በአሸናፊነት፣ በክብር፣ በምስጋና ወደ ዙፋኑ እንዲመለስ ሆኗል። ከዛ በኋላ የተነሳውና ያጋጠመው ተግዳሮት ቅዱስ ዮሐንስ ያው ንግስት አውዶክሲያ ከምክር ቤቱ ፊት ለፊት እና ከቤተ ክርስቲያኑ እጅግ በጣም ቅርብ በሆነ ቦታ ላይ የራሷን ምስል አሰርታ አቁማ ትልቅ በዓል ታከብር ነበር እና ያ ከበዓሉ ጋር የተያያዘው ጩኸትና ሁካታ ቤተ ክርስቲያንን ስለረበሸ ቅዱስ ዮሐንስ አፈወርቅ ሊታገስ ስላልቻለ ይሄ ቤተ ክርስቲያንን መስደብ ነው፣ ቤተክርስቲያን አጠገብ ይህንን ሁሉ ሁከትና ጩኸት መፍጠር ቤተክርስቲያንን አለማክበር ይልቁንም ደግሞ ዘለፋ ነው ብሎ ነው በአደባባይ የገሰጻት። ግን እሷ ያው በወቅቱ የንጉስ ሚስት ንግስት የነበረች የዘመኑ ባለስልጣን የነበረች በመሆኗ ምክንያት ከኃላፊነቱ እንዲነሳ እንዲጋዝ እና የበለጠ እንደውም ከባድ የሆነ
መከራን ይደርስበት ነው የሆነው። ከዛ በኋላ ወደ ዙፋኑ ወደ ቁስጥንጥንያ አልተመለሰም። በጨለማ ሰዎች በማያዩበት ሁኔታ አርቀው ከከተማ ሁሉ አውጥተው እንዲወስዱት ነው የተወሰነው። እና እዛ መንገድ ላይም ሆኖ አንድ መንደር ሆኖ ነው እንደውም ሰውነቱ እየደከመ አቅሙን እያጣ እንደመጣ ሲመለከት ሰዎቹ እንደውም ከዚህ ከተማ ባልወጣ እዚሁ ብንቆይ ብሎ ቢላቸው ያው አልፈቀዱለትም። ግን ጥቂት መንገድ ከሄዱ በኋላ ሰውነቱ ደከመ። ተመልሶ ወደዛችው ከተማ መልሶ አመጡት። እጃቸው ላይ እየደከመ ሲመጣ መጨረሻም ወደዛ ከተማ ያሉ ሰዎች በአክብሮት ተቀብለው አስተናግደው ነጭ ልብስ ወይንም እንደ ጋቢ አይነት ነገር እንዲያዘጋጁለት ጠየቀ። ቅዱስ ሥጋውና ክቡር ደሙን መቀበል እንደሚፈልግ ነገራቸው። በመጨረሻም ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን ብሎ ነው ቅዱስ ዮሐንስ አፈወርቅ ያረፈው በ407 ዓመተ ምሕረት። እጅግ በጣም ትልልቅ ስራዎች አሉ። ወደ እኛ ዘመን የተሻገሩ ትልልቅ ትምህርቶችን ያስተማረባቸው ስራዎች አሉ። በተለያየ መልክና ጎራ የተመደቡ እነሱን እንመለስባቸዋለን። ከህይወቱ ግን ብዙ የምንማረው ነገር አለ። የመጀመሪያው ትልቁ አስተማሪ እናቱ ናት። አንዳንድ ጊዜ እውነተኛ የእምነት እናቶች ልጆቻቸውን ሁለቴ ይወልዳሉ ይባላል። የመጀመሪያው አመጣው ይወልዳሉ፣ ሁለተኛ ደግሞ ለእውነተኛ ህይወት ወይም ለእምነት ህይወት ይወልዷቸዋል። አንዳንዶቹ በስጋ ወልደው የሚተዋቸዋሉ፣ በአይምሮም በመንፈስም ሊያውቁ የሚገባቸውን ነገር ሳያስተምሯቸው የወላጅነት ኃላፊነትን ሳይወጡ የሚተዋቸው አሉ። አንዳንድ እናቶች ግን እንደ ሙሴ እናትም ያሉ በስጋ ከመውለድም ባሻገር ደግሞ ልጆቻቸው እምነታቸውን እንዲወርሱ ብቻ ደግሞ ሳይሆን በትክክለኛው ምንነት እንዲገኙ አምላካቸውን እንዲያውቁ በህይወት የበለጠ እንዲቀርቡ የሚያደርጉ ወላጆች አሉና የእናቱ የአንቱንሳ ድርሻ እጅግ እጅግ በጣም የገዘፈ ነው። ይሄ ከእሷ ህይወት ጭምር ራሱ እናቶች ብዙ ሊማሩ ይገባል። ልጆቻቸውን መጽሐፍ ቅዱስን፣ ታሪክን እንዲያውቁ ቋንቋም ሲያስተምሯቸው ወይንም ደግሞ ታሪክን ሲያስተምሯቸው ቋንቋውን በመጽሐፍ ቅዱስ ቋንቋ፣ ታሪኩን በመጽሐፍ ቅዱስ ታሪክ፣ ምሳሌዎችን በመጽሐፍ ቅዱስ ምሳሌ ቢያስተምሯቸው ቋንቋውንም ያውቃሉ፣ ምሳሌውንም ይረዳሉ፣ ታሪኩንም ያውቃሉ። በተጨማሪ ደግሞ በመንፈስ ቅዱስ የተቃኘ ታሪክ እንዲሁ ዝሩ የሰዎች ምድራዊ ታሪክ ብቻ ሳይሆን እግዚአብሔር ለሰው ልጅ ለማስተማሪያነት የገለጸው የሰጠው መጽሐፍ እንደመሆኑ መጠን በፊደል ከሚረዱት በታሪክ በገጸ ንባብ ከሚረዱት በተጨማሪ የመንፈስ ቅዱስን ጥበብ የእግዚአብሔርን የማዳንን ምስጢር ሊረዱ የሚችሉበት እድል ስለሚኖራቸው የመጽሐፍ ቅዱስን የማስተማሪያ መንገድ መጠቀም ለወላጆች እጅግ ትልቅ ልጆችን እንደገና በእምነት ለመፍጠር ድርሻ አለው። ከዮሐንስ አፈወርቅ እናት እንደምንመለከተው ሁለተኛው ራሱ የዮሐንስ አፈወርቅ ህይወት ነው። ቅዱስ ዮሐንስ በየደረጃው ህይወቱ እየወጣ ነው የሄደው። ወደ ቤተ ክርስቲያን ከገባበት ጊዜ ጀምሮ መጀመሪያ ስጋዊውን ትምህርት ይሄ ባይምሮ የሚታወቀውን እውቀት ነው የተማረው። ምናልባት አሁን ባለንበት ወቅት ላይ ብዙም ትኩረት ያልተሰጠው ግን እጅግ አስፈላጊ ይሄ የማሳመን ጥበብ ወይንም የማሳመን ስልት ሬቶሪክ የፍልስፍና ትምህርት ዘርፍ ነው። ስነ መክንዮ ወይንም ሎጂክ፣ እነዚህም በምክንያት የተደገፈ ስንናገርም ስንረዳም ስንጽፍም ወይንም ጽሁፎችንም ስናነብም ምክንያታዊ በሆነ አይምሮ ማሰብ መቻል በጣም ትልቅ የአይምሮ ልዕልናን ይፈጥራል። በተለይ
ምንም መሰረት የሌላቸው ሐሳቦችን ወይንም ለማህበረሰቡ ምንም አይነት ፋይዳ የሌላቸው በቃላት ጋጋታና እንዲሁ በሚመስል መንገድ የሚነገሩ ሐሳቦችን ፈቶ በትኖ ይጠቅማሉ አይጠቅሙም ብሎ ለይቶ ለማየት የሚያስችል የእውቀት ዘርፍ ነው ሎጂክ። እሱን መማሩ ጠቅሞታል። ዛሬም ወንጌልን የሚያስተምሩ ሰባኪያን ወንጌል ከዮሐንስ አፈወርቅ የሚማሩት መጽሐፍ ቅዱስን ማወቅ ታሪክን ማወቅ ብቻ ደግሞ ሳይሆን በአመክንዮ የማሰብ እና የሰዎችን የሰማያንን ስነ ልቡና ወይንም የኋላ ታሪካቸውን ግምት ውስጥ ባስገባ መንገድ በደንብ ውጤታማ ሊሆን በሚችል መልኩ ሊያስተምሩ የሚችሉበት ስልትም ሀብትም እውቀትም ነው። ይሄ ነው የጠቀመው። በተፈጥሮ ካለው አንደበተ ርቱዕነት በተጨማሪ የስነ አመክንዮ እና የማስተማር ወይንም የማሳመን ስልትን መማሩ እጅግ ጠቅሞታል። ይሄ ትልቅ ፋይዳ አለው። ምክንያቱም ሰባኪያን ወንጌልን ነው የሚያስተምሩት። ወንጌልን ማሳመን አለባቸው። ሊማሩ የተቀመጡ ሰዎች ሁሉ አምነው ምን ተንግበር ብለው መሄድ አለባቸው። ያንን ለመፍጠር ግን ልባቸውን ላይ መድረስ አለበት የሚያስተምሩት ትምህርት። ስለዚህ በእውቀት በትምህርት የምናገኛቸው ስልቶች ሁሉ ያስፈልጋሉ። ምናልባትም በዚህ አጋጣሚ የእኛ ቅድስት ሥላሴ ዩኒቨርሲቲ ክርስቲያን ሬቶሪክ የሚል ኮርስ አስገብቷል። ሬቶሪክ የፍልስፍና ጠባይ ነው። ማንኛውንም አይነት ቴክኒክ ሊያስተምር ይችላል። ጥሩም የሆነም ወይንም መጥፎንም አይነት በፍልስፍና ብቻ ከተመለከት ነው። ምክንያቱም ሬቶሪክ ማሳመን ላይ ነው የሚያተኩረው እንጂ ለማሳመን የምትጠቀምበትን መንገድ ጥሩ መንገድ ነው መጥፎ የሚለውን ላይመለከት ይችላል። ልክ እንደ ጥብቅና አይነት ሙያ ጉዳዩን ለማሳካት ለማሸነፍ እንዳለበት ነው የሚያስበው እንጂ ስልቱን ላይጠነቀቅ ይችላል። ሬቶሪክን ጠቀሜታውን ወስደን ደግሞ በክርስትና አስተምሮ ወይንም ደግሞ ወንጌላዊውን ትምህርት ከማወቅ ጋር በተቃኘ መልኩ ሆኖ የሚሰጥ ከሆነ ውጤታማ ያደርገዋል በሚል የተካተተ የትምህርት አይነት አለ በእኛ አሁን በተዘጋጀው ካሪኩለም ውስጥ። ይሄ አንዱ ትልቁ ሰባኪያን የሚማሩት ነው። ሌላው ቅዱስ ዮሐንስ ቅድም እንደገለጽኩት ከፍ እያለ እየወጣ ነው የሄደው። ከምዕመንነት ወደ ድቁና፣ ከድቁና ወደ ቅስና፣ ከቅስና ወደ ጵጵስና ሲሄድ በስልጣን ብቻ አልነበረም የሚያድግ የነበረው ወይንም በአገልግሎት ማድረግ ብቻ አልነበረም ከአንዱ ወደ ሌላኛው ደረጃ ይሻገር የነበረው። ህይወቱ ራሱ ሁሉ ፍጹም በምንለው መልኩ እየተቀየረ የበለጠ ወደ ክርስቶስ እየቀረበ ነበር ይሄድ የነበረው። ለእሱ እያንዳንዱ ስቴፕ የራሱ የሆነ ውጤት ነበረው በሱ ህይወት ላይ። ቅድም እንደገለጽ ነው ሲጠመቅ ከመጠመቁ በፊት ከነበረው ህይወት ፈጽሞ ነው የተለየው። የመጠመቅ ሰውነትን የመጠመቅ መልክን ይዞ ነው የተገኘው እና ከተጠመቀ በኋላ ክርስቲያን ከክርስቶስ ጋር ሞቷል በጥምቀቱ። ከጥምቀት ከወጣ በኋላ ደግሞ የክርስቶስን የትንሣኤ ህይወትን ነው የሚኖረው። ከምድራዊነት ከፈቃዳዊ ከስጋ ፈቃድ ወይንም ከዓለማዊ አእምሮና ህይወት የተላቀቀ ማንነት መኖር የምንጀምርበት ህይወት ነው። ይህንን በትክክል በተግባር የገለጠ ነው። ይሄ ለብዙዎቻችን ነው ጥምቀትን እንፈጽመዋለን ወይንም ሲፈጸም እናያለን እንጂ በህይወታችን ላይ ምን አይነት ቀጥተኛ የሆነ ተጽዕኖ ፈጥሯል የሚለው ብዙዎቻችን አናስተውለውም እና አንዳንዴ ተጠምቀን እንዳልተጠመቅን፣ ከእግዚአብሔር ተወልደን ከእግዚአብሔር እንዳልተወለድን፣ ወይንም መንፈሳዊያን ሆነን መንፈሳዊ እንዳልሆነን አይነት ሆነን የምንገኝባቸው ሁኔታዎች አሉ እና መጠመቅ ለቅዱስ ዮሐንስ አፈወርቅ ትልቅ የህይወት ውጤት የፈጠረበት ምስጢር ነው ወይንም ስርዓት አምልኮ ነው። ከዛ በተጨማሪ ድቁናም ሲቀበል እንደ ዲያቆን ሊያገለግል የሚገባው ምንድን ነው የሚል ተነሳያንን የመንከባከብ ወደ እምነት ህይወት እንዲመጡ የማድረግ በሚያስፈልጋቸው የማገዝ ሳይገባቸው ሳይረዱ እንዳይጠመቁ ሊያውቁ የሚገባቸውን ትምህርት የማስተማር ከተጠመቁ በኋላ ደግሞ የመጀመሪያ ህይወታቸውን የመንከባከብ ስራዎችን ይሰራ የነበረ መሆኑ በድቁና ህይወት ላሉ የሚጠበቅ ነው። ከዛ በኋላም ቅስና ከተቀበለም በኋላም የመጨረሻው ደግሞ ጳጳስ ከሆነ በኋላ እንግዲህ ተጀምረው የነበሩ ምናልባትም ቀድሞ የነበረው ጳጳስ ጀምሯቸው የነበሩ የጳጳሳት ማረፊያ ነበረ፣ እሱን ሰርቶ ጨርሷል። ከዛ በኋላ ደግሞ ግን ያው ዮሐንስ አፈወርቅ ቅዱስ ዮሐንስ አፈወርቅ ለየት የሚያደርገው አንደኛ የነበረበት ዘመን ብዙ የተበላሹ ምናልባትም በተወሰነ መልኩ የእኛን ዘመን የሚመስል ኃጢአተኝነት፣ በደለኝነት፣ በተለይ ማህበራዊ ፍትህ
የጠፋበትና ብዙ የሚበደሉ የሚሰቃዩ በተለይ እናት አባት ወላጅ የሌላቸው እጅግ ባለሀብት የነበሩ ሰዎች ድሆች ላይ ጫና ጭቆና ይፈጥሩባቸው የነበሩ በሀብታምና በድሃ መካከል እጅግ ሰፊ የሆነ የኑሮ ልዩነት ተፈጥሮ የነበረበት በመሆኑ ቅዱስ ዮሐንስ አፈወርቅ ኋላም በትምህርቱ እንመለከተዋለን፣ ፍትሐዊ ማህበረሰብ እንዴት ነው መፍጠር የሚቻለው የሚል በጣም ከሚቆጭበትና ከሚቃጠልበት እውን ለማድረግ ሲሞክር የነበረ ትልቁ ስራ እሱ ነው። ማህበራዊ ፍትህ፣ አንዱ ከፍ ያለ ሌላው ዝቅ ያለ፣ አንዱ ታላቅ ታናሽ የሚል ይሄ ከኢኮኖሚ ከፖለቲካ ከእውቀት አኳያ እነዚህ ሶስቱ ናቸው እንግዲህ ተጽዕኖ የሚፈጥሩ። አዋቂ ነው ከፍ ይበል፣ አላዋቂ ነው ዝቅ ይበል፣ ስልጣን ያለው የሌለው፣ ባለጸጋ ድሃ፣ እነዚህ የሚፈጥሯቸውን የማህበረሰብ ልዩነቶችን እንዴት ነው አስወግደን አንድ የሆነ ቤተሰባዊ የሆነ ማህበረሰብ ፍትሐዊ የሆነ መፍጠር የምንችለው የሚለውን እውን ለማድረግ በዘመኑ ሲታገል የነበረ ሰው ነው። እውነት ነው። ይሄ ከምንም በላይ አንድን የቤተ ክርስቲያን አባት ከምንም በላይ የሚያሳስበው የድሆች የወላጅ አልባ ህፃናት በየጎዳናው ወድቆ መታየት ነው። የአረጋውያን ሽማግሌዎች በሚጦሩበትና በሚያርፉበት ዘመን ለልመና ጎዳና ሲወጡ ማየት፣ የሚንከባከባቸው ሰው አጥተው ወድቀው ማየት እጅግ በጣም የሚያሳስብ የሚያስጨንቅ ነው። ከማንም በላይ አባቶች ይሄ ሊቆጫቸው ወይም ምንድነው አንድ ነገር ማድረግ እንዳለባቸው እንዲያስቡ ማድረግ አለበት። ማንም አያስባቸው ጎዳና የወደቁ ልጆች እና ደግሞ በተለይ አረጋውያን እና ደግሞ የታመሙ ህሙማን መታከም ያልቻሉ በተለያየ ምክንያት ህመም አጋጥሟቸው መታከም ሳይችሉ ከአቅም ማነስ ምክንያት እየተሰቃዩ ያሉ ለእነዚህ ወገኖች ቅድሚያ ሰጥታ ማየት ያለባት ቤተክርስቲያን ናት እና ዮሐንስ በዚህ ትልቅ አብነት የሚሆን ነው። ሌላው የምናኔ ህይወት ነው። የምናኔ ህይወት ራሱ የራሱ የሆነ ጣዕም አለው። ምክንያቱም ከዓለም ፈቃድና ፍላጎት የምንወጣበትና በትክክል የመንፈሳዊ ምንነትን ጣዕም የምንቀምስበት የተጋድሎ ህይወት ነው። እሱን ባልቀመስንበት ሁኔታ ዓለም ውስጥ ያሉ ሰዎችን ማውጣት አንችልም። ወይንም ዓለም ውስጥ የገቡ ወይንም ዓለምን ራሷ ከጨለማ ወደ ብርሃን ከጥፋት ወደ ህይወት ማምጣት አንችልምና ያ ተሞክሮ የስድስት ዓመት የገዳምና የምናኔ የባቱ ተሞክሮ ትልቅ ለማስተማር አገልግሎቱ ሀብት ሰጥቶት እንደነበረና እንደጠቀመው አይተናል። በዛ ላይ ደግሞ ግልጽ ነው። ቅዱስ ዮሐንስ አፈወርቅ በጣም አንዳንዴ ምናልባት በፈሊጥ ልናልፋቸው የምንችላቸው ነገሮች ሊኖሩ ይችሉ ይሆናል። ቅዱስ ዮሐንስ አፈወርቅ ግን ፊት ለፊት ነው የሚጋፈጠው። እንግዲህ ያቺ አንድ ቀን ያቆመችው ለምስሏ የተደረገው ክብረ በዓልን እንደ አሳልፏት ቢሆን ምናልባት የዚህን ያህል ከባድ እንትን ውስጥ ሊገባ አይችልም ነበረ። ግን በቃ አይቶ የሚታገስ እንደውም እጅግ ቁጠኛ ስሜታዊ ነው ሆኖ የገሰጻት ንግስቲቷን እና ያ በጣም እንግዲህ አባ ጸፌታው መከራ እንዲቀበል አድርጎታል። የምናምነውን ነገር በግልጽ መናገር እንዳለብን፣ ነገስታት ነው ብለን መፍራት እንደሌለብን፣ ወይንም የዘመኑ ሹማምንት ናቸው ብለን የሚፈጸሙ ክፉ ድርጊቶችን ወይንም ደግሞ የጥፋት ስራዎችን በተለይ የቤተክርስቲያንን ሕልውና ተግዳሮት የሚፈቱ ድርጊቶችን መታገስ የሌለብን መሆናችንን ቅዱስ ዮሐንስ አፈወርቅ ያስተምረናል። እንግዲህ በጣም በርካታ ነው ከህይወቱ የምንማረው ምናልባት ከብዙ በጥቂቱ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ እኔም ስለጋበዛችሁኝ እድሉን ስለሰጣችሁኝ። በተለይ ከቅዱስ ዮሐንስ አፈወርቅ ጋር በተያያዘ ብዙ አባቶች ሁሉም የራሳቸው የሆነ ጠቀሜታ ዋጋ አላቸው። ቅዱስ ዮሐንስ አፈወርቅ ደግሞ ጋር በዚህ ርዕስ በመገናኘታችን በጣም ደስተኛ ነኝ። እግዚአብሔር ፈቃዱ ደግሞ ሆኖ ትምህርቶቹ ላይ ለማየት እንሞክራለን። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ከቀሲስ መዝገቡ ካሳ ዶክተር ጋራ ተመልሰን በክፍል 2 በቅዱስ ዮሐንስ አፈወርቅ ድርሰትና
የድርሰት ስራዎች በተለይ ሃይማኖታዊ አስተምሮች ላይ ድጋሚ እንገናኛለን።